በአንድ ምሽት ብቻ ከዓለማችን ባለ ሀብቶች ተርታ መሰለፍ የቻሉ ግለሰቦች። አንዳንዴ ህይወት ሳናስበው ከከበርቴዎች ተርታ ታሰልፈናለች። ለዚህ ደግሞ እድል ያስፈልጋል። በዛሬው ቪዲዮ ዓለማችን ላይ አሉ ከተባሉ እድለኞች መካከል በአንድ ቀን ብቻ ከሚሊዮነሮችና ከቢሊዮነሮች ተርታ የተሰለፉትን አስገራሚ ሰዎች እንመለከታለን። ከቻናል የመሸጋገሪያ በኋላ እስክመለስ ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ጠብቁኝ። በመጀመሪያ የምናየው ያሳ ነባሪ ቮሚት ወይንም ደግሞ ያሳ ነባሪ ትውከት። ጂንቶን በታይላንድ ይኖር የነበረ አንድ ድሃ አሳ አጥማጅ ነበር። በአንድ ቀን ቢበዛ የሚያገኘው ገቢ ከ$13 አይበልጥም። ታዲያ ጂንቶ በ2016 ዓመተ ምህረት ኖቬምበር ወር ላይ እንደለመደው አሳ ለማጥመድ ወደ ውቅያኖሱ ያቀናል። ታዲያ ቦታው ላይ ሲደርስ አንድ አዲስ ነገር ይመለከታል። ድንጋይ የሚመስል ቢጫ ነገር በባህሩ ዳርቻ ላይ ተቀምጦ ይመለከታል። ተጠግቶ ሲነካው ግን ድንጋይ አልነበረም፣ እንደ ሰም የሚለሰልስ ሆኖ ያገኘዋል። ምን እንደሆነ ያልገባው ጂንቶ 80 ኪሎ ግራም የሚመዝነውን የሀብቱ ምንጭ የሆነውን የአሳ ነባሪ ቮሚት ተሸክሞ ወደ ቤቱ በመውሰድ ያስቀምጠዋል። ካስቀመጠው ከረጅም ጊዜ በኋላ አንድ ቀን በቤቱ በእንግድነት የመጣ ሰው ያየዋል። እንግዳው ያውቀው ስለነበረ ተገርሞ ጂንቶን ባለሙያዎች አምጥቶ እንዲያስመረምር ይነግረዋል። ጂንቶም ወደ ቤቱ ባለሙያዎችን ጠርቶ ሲያስመረምር የሰማውን ማመን አልቻለም ነበር። ይኸውም ጂንቶ ያገኘው ዓለማችን ላይ ውድ ከሚባሉ ንጥረ ነገሮች መካከል የአሳ ነባሪ ቮሚትን ነበር። እጅጉን ነበር የተደነቀው። ከምንም ነገር በላይ ደግሞ ያገኘው በመጠኑ እጅጉን ትልቅ ስለነበረ እጅጉን ተደንቋል። በዚህ መጠን የአሳ ነባሪ ቮሚት እስካሁን ድረስ ዓለም ላይ ተገኝቶ አያውቅም። ዓለም ላይ ያሉ ውድ የተባሉ ሽቶዎች ሁሉ ይህንን የአሳ ነባሪ ቮሚት ይጠቀማሉ። አንዳንዴ የአሳ ነባሪ ቮሚት ባለማግኘታቸው ስራቸውን ለረጅም ጊዜ ለማቋረጥ ይገደዳሉ። ለበርካታ ሽቶዎች በጣም ትንሽ ግራም የሆነ የአሳ ነባሪ ቮሚት ብቻ ነው የሚያስፈልጋቸው። የጂንቶን በዚህ መጠን የአሳ ነባሪ ቮሚት ማግኘቱን የሰሙ ካምፓኒዎች ተሻምተው በ$3 ሚሊዮን ገዝተውታል። ጂንቶም በአንድ ቀን ብቻ ከሚሊዮነሮች ተርታ መሰለፍ ችሏል። በቀጣይ ደግሞ የምንመለከተው የፕሊዮስ ቸር አጥንትን ነው። ይህ የምትመለከቱት ግለሰብ ጆን ላምበርት ይባላል። በመንግስት መስሪያ ቤት ውስጥ ተቀጥሮ ህይወቱን ይመራም ነበር። ታዲያ ከእለታት በአንዱ ቀን ከቤቱ ጀርባ ወደሚገኘው ጫካ በመሄድ እየተዝናና ባለበት ሰዓት አንድ ትልቅ አጥንት ይመለከታል። አጥንቱ 16 ኢንች የሚረዝም ነበረ። የምን አጥንት እንደነበረም ግራ የተጋባው ላምበርት ቤቱ ወስዶ ያስቀምጠዋል። ከጊዜያት በኋላ ግን አጥንቱን ለማስመርመር በመወሰን ወደ ሙዚየም ይወስደዋል። አጥንቱ ከተመረመረ በኋላ ያገኘው መልስ እጅጉን ያስገረመው ነበር። አጥንቱ ከ250 ሚሊዮን ዓመት በፊት ፕሊዮስ ቸር የተባለ በጥልቅ ውቅያኖስ ውስጥ ይኖር የነበረ ግዙፍ እንስሳ አጥንት መሆኑ ተነገረው። ሙዚየሙ በመቀጠልም በ$1 ሚሊዮን ለመግዛት ጥያቄ ያቀርብለታል። ላምበርትም በመከራከር አጥንቱን በ1.5 ሚሊዮን ይሸጠዋል። ጆን ላምበርትም በአንዲት ቅጽበት ብቻ ከሚሊዮነሮች ተርታ መሰለፍ ቻለ። ሃንድ ኦፍ ጎልድ። ይህ የምትመለከቱት ወርቅ ቅብረት ሳይሆን ራሱ ወርቁን ነው። 27 ኪሎ ግራም ይመዝናል። እስካሁን የዚህን ያክል ወርቅ አንድ ቦታ ላይ ተከማችቶ ተገኝቶ አያውቅም። የተገኘውም ኬቨን ሃይለር በተባለ 60 ዓመት አዛውንት በ1980 በአውስትራሊያ ውስጥ ነበር። ነገሩ እንዲህ ነው። ኬቨን በጤና እክል ወደ ሆስፒታል ይገባል። ዶክተሮቹ ክትትል ካደረጉለት በኋላ ተሽሎት ወደ ቤት ቢመለስም ዶክተሮቹ ስፖርት እንዲሰራና እንዲንቀሳቀስ አዘውት ነበር። ኬቨንም ቤት ላለመቀመጥ ሲል አንድ ብረት መፈለጊያ ማሽን ገዝቶ በቤቱ አቅራቢያ የሚገኝ ጫካ ውስጥ መዘዋወር ጀመረ። ከእለታት በአንዱ ቀንም በዛው ጫካ ውስጥ በመዘዋወር ላይ ሳለ ማሽኑ በድንገት እጅጉን መጮህ ጀመረ። ኬቨንም መሬቱን በእጁ እየጠራረገ መፈለግ ጀመረ። ታዲያ በመሃል ኬቨን ቁርጥራጭ ብረትና ወርቅ አንድ ላይ ተቀምጦ ያገኛል። እያንዳንዳቸው ቁርጥራጭ ብረቶች 20 ግራም እና ከዛ በላይ የሚመዝኑ ነበሩ። ኬቨንም ተደንቆ በመነሳት ወደ ቤቱ ሊሄድ ሲል ማሽኑ መጮሁን ቀጠለ። ኬቨንም ወደ ቤት በመመለስ ለመቆፈር የሚረዳውን መሳሪያ ይዞ ተመለሰ። ቁፋሮውንም ጀመረ። 2 ሜትር ያክል ወደ ታች ከቆፈረ በኋላ አንድ ነገር ያስተውላል። በጭቃ የተሸፈነ ብረት የሚመስል ነገር። በፍጥነትም አውጥቶ በእጁ ሲጠራርገው ያየውን ማመን አልቻለም ነበር። በጣም ትልቅ ወርቅ ነበር ያገኘው። ይኸውም ያገኘው ወርቅ 27 ኪሎ ግራም የሚመዝን ነበር። ይህ ለማመን የሚያስቸግር ነው። እንዴት በዚህ መጠን ሊከማች ቻለ የሚለውን ሳይንቲስቶችም ሊፈቱት አልቻሉም። ኬቨንም ወርቁን በወቅቱ በነበረው ተመን ለአውስትራሊያ ብሔራዊ ባንክ በ$1 ሚሊዮን ይሸጠዋል።
አዛውንቱ ኬቨን በመቀጠልም ቅንጡ ቤትና መኪና ገዛ። በተረፈው ደግሞ ዓለምን እየዞረ በርካታ ሀገራትን ጎብኝቶ በስተመጨረሻም ህይወቱ አልፏል። ሌላኛው ደግሞ ገምስ ስቶን ነው። በተፈጥሮ ወደ በለጸገችው አህጉራችን አፍሪካ ለመልሳችሁ ሳኑኒው ሌዘር ይባላል። በታንዛኒያ ውስጥ የሚኖር ደሃ ገበሬ ነበር። በእጁ ያዛቸው ማዕድኖች ወደ ሚሊየነርነት እስከሚቀይሩ ድረስ ማለት ነው። በእጁ ያዛቸው ድንጋዮች ገምስ ስቶን ይባላሉ። ዓለማችን ላይ ካሉ ውድ የድንጋይ አይነቶች ውስጥ ዋነኞቹ ናቸው። መገኛቸውም በአህጉራችን አፍሪካ ውስጥ ብቻ ነው። ዓለማችን ላይ ውድ የሚባሉ ጌጣጌጦችም የሚሰሩት በእነዚህ ድንጋዮች አማካኝነት ነው። በትልልቅ ድርጅቶች ውስጥ ደግሞ ልክ እንደ ዳይመንድ ለመቁረጥ ያገለግላሉ። ታዲያ ይህ እድለኛ አፍሪካዊ በማረስ ላይ ሳለ ነበር በድንገት እነዚህን ሁለት ድንጋዮች ያገኛቸው። አውሮፓውያኖቹ ይህንን ነገር ሲሰሙ ተስገብግበው ነበር በ3.4 ሚሊዮን ዶላር የገዙት። ሳኑኒም ከግብርና በአንድ ቀን ብቻ ወደ ኢንቨስተርነት ተሸጋገረ። ህይወቱም ሙሉ በሙሉ ተቀየረ። በስተመጨረሻ ደግሞ የ14 ሚሊዮን ዶላር ሎተሪ አሸናፊውን እንመልከት። ስሙ ክሪሻን ይባላል። ትውልዱ ህንዳዊ ሲሆን ለስራም ወደ አሜሪካ ከተማ ፍሎሪዳ ያቀናል። በጉልበት ስራም ተቀጥሮ ይሰራ ነበር። ከለታት በአንዱ ቀን ሎተሪ ሲተዋወቅ አይቶ ይገዛል። ታዲያ የገዛው ሎተሪ ባላሰበው መልኩ ነበር በአንድ ጊዜ ወደ ሚሊዮነርነት የቀየረ። ክሪሻን በዛ ከተማ እጅጉን ትልቅ የተባለ ዕጣ ነበር ያሸነፈው። በከተማውም አሉ ከተባሉ ሚሊዮነሮች ተርታ ተሰለፈ። ክሪሻን ምንም ያክል ያገኘው ገንዘብ ብዙ ቢሆንም አብዛኛውን ገንዘቡን በህንድ ቤተሰቦቻቸውን ላጡ ህፃናት መርጃ እንዲሆን ሰጥቷል። ቅልብ ማለት ይህ አይደል? ውድ የዜና አዲስ ተከታታዮች፣ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እኔ ግን ለዛሬ ያስኩላችሁን ቪዲዮ በዚሁ አጠናቅቄያለሁ። በሌላ ጊዜ በአዲስ አስገራሚ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።